Jadi pas itu pohon di itu sementara kun di sama pada itu ada dan dapat cerca nak nak acun di kita acun Yesus Kristus sahabat apa acun di Zahir dan kita acun dan kita acun di Yesus Kristus itu masa kelebu pemirdan በሕያው አምላካችን ጸጋና ምሕረት በዮሐንስ ወንጌል ምዕራፍ ሁለት ከቁጥር 12 ጀምሮ እስከ ቁጥር 25 እስከ ምዕራፍ ፍጻሜ ተጽፎ በምናገኘው በሕያው ቃል የዕለቱን መልዕክት እንሰማለን። ለእግዚአብሔር ባስለመደን ጸጋ ወደ እኛ ሕይወት እንዲመጣ ለልባችን እንዲናገረን ማስተዋልን እንዲሰጠን ድንዛዜንም ከሕይወታችን እንዲያረቅ ከጸጋውም እንዲያካፍለን የእርሱ መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን እግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በናዝሬቱ በኢየሱስ ክርስቶስ ስምና ሥልጣን በዚህ ጉባኤ ላይ ድልፈንታ እንዳይኖራቸው የታሰሩ ይሁኑ። እንደምታስተውሱት ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለው ተመልክተን ነው ያቆም ነው። ጌታ ኢየሱስ ክርስቶስ በገሊላ ቃና በሰርጉ ቤት እንዴት ክብሩን እንደገለጠ በሰርግ ቤት ተገኝተው የነበሩ ደቀ መዛሙርቱም በርሱ እንዳመኑ ይሄም ጌታ የታምራት መጀመሪያ በማድረግ ብዙዎችን ያው ወደ ማስተዋል የጠራበት የመጀመሪያ ምዕራፍ መሆኑን የወይን ጠጅ የሆነ ውሃ ታሪክ ጌታ ታምር ማድረግ ለመቻሉ ምስክር ሳይሆን ጌታ እሱ ክርስቶስ ለመሆኑ ምስክር እንደነበረ አስተውለናል። ምናልባትም የነበራችሁ ሰዎች በተደጋጋሚ ይሄን መልእክት ስናይ እንዳሰመርንበት በዮሐንስ ወንጌል ውስጥ የምናያቸው የትኞቹም ተአምራት በወንጌላዊው ተአምር ተብለው የተጠቀሱ አይደሉም፣ ምልክቶች ናቸው። አመልካቾች ተብለው ነው የተገለጹት። ስለዚህ እዚህ ውስጥ የምናያቸው ታላላቅ ተአምራት በሌሎች ወንጌላውያን እንደተመዘገበው ተአምር በሚል ቋንቋ ሳይሆን ምልክት በሚል ቋንቋ መጠቀሳቸውን አበክረን አንስተናል። ያ ማለት ደግሞ የሚያመለክቱት ነገር አለ፣ ዋናው ነገር አይደሉም ማለት ነው። አልጋም ቢያሸክም የታወረውንም ወደ ብርሃን ቢያመጣ ውሃንም ወይን ጠጅ ቢያደርግ ቃል ተናግሮ በቤቱ ያለውን ሰው ቢታደግ የትኛውንም ተአምር ቢሰራ እነዚህ ሁሉ ተአምራት ለሚበልጠው ተአምር ለሚበልጠው ማንነት ምልክት ሆነው እንዲያገለግሉ የተጠቀሱ መሆናቸውን አስተውለናል። መግቢያችንም ላይ እንዳየነው በተለይ በምዕራፍ 20 ቁጥር 31 ላይ እንደተጻፈው ጌታ ኢየሱስ ክርስቶስ በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት አደረገ ይልና ወንጌላዊው ነገር ግን ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል በማለት ታምራቱ ተቀላላ የተመዘገቡት ክርስቶስ ይሄንንም ያንንም ማድረግ ይችላል ለሚል ምስክርነት ሳይሆን ይሄንን ማድረግ የቻለው ጌታ ማን እንደሆነ ሰዎች እንዲያስተውሉትና እንዲረዱት ይሄንንም በማስተዋል ደግሞ በስሙ የዘላለም ሕይወት እንዲያገኙ መሆኑን አስተውሰናል። ስለዚህ ተአምራቱ ሰዎችን ማስደነቅ አይደለም ዓላማቸው ይያስደናቂው ጌታ ማን እንደሆነ ማሳየት ነው። ስለዚህ ውሃን ወይን ጠጅ ያደረገው ሽባን የተረተረው ጉባታን ያቀናው አይነ ስውርን ወደ ብርሃን ያመጣው ጥቂቱን ባርኮ በሺዎች የሚቆጠሩ ሰዎችን የመገበው የተደበቀውን ምስጢር ገልጦ የሰማርያን ሰዎች በዙሪያው የኮለኮለው ይሄን ሁሉ ማድረግ የቻለው እርሱ የሕያው እግዚአብሔር ልጅ ነው። የሰው ልጅ ሆነና እኛን ለማዳን በመካከላችን የተገለጠ ማንነት ነው። አምላክ ነው በስጋ የተገለጠው። የእግዚአብሔር ልጅ ነው የሰው ልጅ ሆነው። ይሄ ደግሞ በሰው ፍቅር ምክንያት እግዚአብሔር
በፍቅር ተይዞ የከፈለውን ውድ ዋጋ ነው የሚያሳየው። ስለዚህ ሰዎች ይህንን ማንነት ማስተዋል አለባቸው። ከተአምሩ ልፍ ብለው ከተደረገው ነገር ተሻግረው አድራጊውን እንዲረዱ እሱን በመረዳት ውስጥ ህይወት ስላለ አንተንና የላከውን ያውቁ ዘንድ ይህች የዘላለም ህይወት ናት ተብሎ እንደተጻፈ ኢየሱስ ክርስቶስን ማወቅ ህይወት ነው። ዝም ብሎ ፊደል አይደለም ያገላበጥን ያለ ነው ያኘክን ያለ ነው የተጻፈ ነገር ያስታወሰን አይደለም ያለ ነው። የህይወት እንጀራ ነው የበላን ያለ ነው። የህይወት እንጀራ ነው እየተመገብን ያለ ነው። ይሄ መስተዋል አለበት። ስለ ኢየሱስ ክርስቶስ ሁሉ መወራት አለበት። በቀን 3 የኛን እንጀራ እንበላለን አይደል? በቀን 3 ዶም ኢትዮጵያ ያለ እንጀራ ኢትዮጵያዊ ያለ እንጀራ እንደማይሆንለት ይታወቃል። ከዚህ በፊትም ያነሳውት ይመስለኛል ብቻኛው በአለም ላይ ቀለቡን ይዞ የሚሰደድ ህዝብ ቢኖር የኢትዮጵያ ህዝብ ነው። እና ሲወጣ ሽሮም ይዞ እንጀራ ሲፈልግ አጣጥፎና በላስቲክ ለብዶ ከዛም ሲያልፍ ደግሞ አድርቆ አቆንጥቶም ቢሆን ይዞ ይሄዳል። ቀለቡን ይዞ ነው የሚሄደው። እና በጣም ብዙ ሰዎች ያለ እንጀራ አይሆንላቸው ብዙ አበሾች። እና ልክ እንደ እንጀራው የህይወት እንጀራ ሆኖልን ክርስቶስ ያለ ኢየሱስ አይሆንልኝም ማለት እንድንችል እግዚአብሔር ይርዳን። ምክንያቱም እሱ የህይወት እንጀራ ስለሆነ አይደል? አዎ፣ የሚበላኝ በህይወት ይኖራል ብሎ ተናግሯል። ስለዚህ አሁን እንጀራ ነው እየበላን ያለ ነው። ስለ ክርስቶስ አይደለም እናወራው። የመንፈስ ምግብ ነው ክርስቶስ። የውስጣችን ቀለብ ነው ክርስቶስ። ውስጣችን ይበረታል፣ አቅም ያገኛል፣ ጉልበት ያገኛል። መንፈሳዊ ማንነታችን ይነቃቃል። እሱን ስንል፣ እሱን ስናወራ፣ እሱን ስንዘምር፣ ስለ እሱ ስንተርክ፣ ስለ እሱ ስንናገር መንፈሳችን ይለመልማል። ምክንያቱም ኢየሱስ የህይወት እንጀራ ስለሆነ። ስለዚህ ታሪክ እየተረክን ከተጻፈው እየጨለፍን ያንን እያስታወስን ደግሞ እያመሰጠርን ነገር እያቀበልን አይደለም ያለ ነው። እንጀራ እያቀረብን ነው። የህይወት እንጀራ እያቀረብን ነው። የሚበላ በህይወት ይኖራል። ይሄንን እንጀራ የሚመገብ በህይወት ይኖራል። ቃሉ እንደሚናገረው ታስታውሳላችሁ፣ ዮሐንስ 6 ላይ ከሰማይ ስለወረደ እንጀራ ጌታ ተናገረ። በዙሪያው የነበሩ ሰዎች ትንሽ ፌዝ ነገር የያዛቸው ይመስላሉ፣ ያፌዙ ይመስላሉ። እንዴ አናውቀውም እንዴ እናቱ እኛ ሰፈር ያለችው እናቱ ማርያም አይደለችም እንዴ? ወንድሞቹስ እነ ዮሳ እነ ያዕቆብ እነ ይሁዳ አይደሉም እንዴ? እንዴ ከሰማይ ወረድኩ ይለናል እያወቅነው አሉ። እሺ ከሰማይ ሲውረድ እንዴት አድርጎ ነው ደግሞ ስጋውን እንበላ ዘንድ የሚሰጠን? ምን ማለት ነው? ማለት ያው ስጋዬን የሚበላ ሲል እንደው በቁሜ ጋጡኝ ያላቸው መሰላቸው መሰለኝ፣ ዘገነ ናቸው። ይሄ ዝም ብሎ የሚከተለው ሰው ብቻ ሳይሆን ደቀ መዛሙርቱ ጭምር በጣም ጆሮአቸውን አሳከካቸው እና ይህ እንዴት የሚያስጨንቅ ንግግር ነው አሉ። እና ለሰው ሁሉ ያሰማሉ ተብለው የተጠሩ ሰዎች ይህን ማን ሊሰማው ይችላል አሉ። እነሱ እኮ አሰሚዎች ናቸው አይደል? ይህንን ሊሰብኩ የተጠሩ ሰዎች ናቸው። ማን ሊሰማው ይችላል? ይኸው በህዝብ ሁሉ ጆሮ ሰሙና በጭራሽ አይሆንም፣ ይህንማ ማንም አይሰማውም አለ። ጌታ እየተናገረ ያለው ነገር አላስተዋሉም። ቃሌ መንፈስ ነው ሲላቸው እናያለን። የመንፈስ ምግብ ነው እየነገራቸው ያለው። ይህንን አላስተዋሉ። እንደውም ያንን ክፍል የመጨረሻውን አንቀጽ ስትመለከቱ ከዚህ ንግግር የተነሳ ብዙዎች ወደ ኋላ አፈገፈጉ ወይም ተመለሱ ይላል። ከዛ በኋላም ተመልሰው አልተከተሉትም። ያ ማለት ምን ማለት ነው? በቃ ከዚህ ከታሪክ መዝገብ ከዚህ ሕያው ታሪክ መዝገብ የተሰረዙ ወይም ደግሞ ከዚህ ምዕራፍ ቀጥሎ ያልታዩ በጣም ብዙ ሰዎች እዚህ ቦታ ወራጅ አለ። በቃ ወረዱ፣ ቦታውን ለቀቁ። ይሄ አስጨናቂ ንግግር ነው። ምን ማለት ነው? ብሉይ ማለት ምን ማለት ነው? የሚበላም ከመጣ መሸሽ ነው እንጂ ተመገቡኝ የሚገባ ነገር አይደለም። ግን እኛ የገባን ይመስለኛል። እግዚአብሔር ይመስገን የገባን ይመስለኛል። ነው አይደል? በልተነዋል አይደል? አዎ፣ እየበላን ነው። ደግሞ የህይወት ዘመናችን የሚከናወነው እሱን እየበላን ነው፣ እሱን እየተመገብን ነው። የሁልጊዜ መጠጥ ነው። እሱ በተወራበት ነፍስ ትጠግባለች። እሱ በተነገረበት የሰው መንፈስ ይረካል። ስለ እሱ በተወራበት ሰዎች ከጨለማው ኃይል ያመልጣሉ። መንፈሳዊ ማንነታቸው ይነቃቃል፣ ይበረታሉ። ኢየሱስ ክርስቶስ የህይወት ምግብ ነው። ለዚህ ነው ደጋግመን ስለ እሱ የምናወራው። ሌላም ወሬ የለንም። ሲጀመር ሌላም ወሬ የለንም። ነግሬያቸዋለሁ። አንድ ሰባኪ ሁልጊዜ በየሄደበት ዮሐንስ 3:16 ይሰብካል። በየሄደበት ሌላ ጥቅስ የሚያውቅ አይመስልም። በየሄደበት አውደ ምሕረት በየሄደበት መድረክ እሱ ነው የሚያወራው። እና በጣም ታሞ በሞትና በህይወት መካከል እያለ ሰዎች ይሞታል ብለው በጠረጠሩበት ጊዜ አንድ ጋዜጠኛ እሱን ሊያነጋግረው ድሉን አገኘ። እና መቼም ያው ብዙ ጊዜ አገልግሎትህን ሰምቻለሁ፣ በቆምክበት መድረክ ሁሉ የመገኘት እድሉ ነበረኝ ማለት ይቻላል። ግን መጽሐፍ ቅዱሱ ሌላ ጥቅስ እንደሌለው ሁልጊዜ በእርሱ የሚያምን ሁሉ
የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲወዷልና ስትል ነው የከረምከው። እንደው እግዚአብሔር እድሉን ቢሰጥህ ትሞታለህ ነው የሚባለው እንደ ሰው፣ ግን እድሉን ቢሰጥህ አሁን ከተኛህበት አልጋ ብትነሳ እንደው በምን አይነት አዲስ ርዕስ የምትሰብከን ይመስልሃል? እና ሰውየው ሰማውና አሁን ከተኛሁበት አልጋ አይደለም ወደ መቃብር ወርጄ እንደ አልዓዛር በአራተኛው ቀን ብነሳም እግዚአብሔር ዓለምን ሁሉ እንዲሁ ወዷል ከሚለው ስብከት የተለየ መልእክት የለኝም። እግዚአብሔር እድሉን ከሰጠኝ ይሄንን ደግሜ አወራለሁ። የሕይወት ዘመን ርዕሴ ነው ማለቱን አንብቤያለሁ። የሕይወት ዘመን ርዕሳችን ነው ኢየሱስ ክርስቶስ። እግዚአብሔር ዘመን ይስጠን። እንዘምርለታለን፣ ሰብከዋለን፣ እናወራዋለን፣ ተርከዋለን። በቃ ሁሉን ነገር አድርገን እሱን እንመገባለን። እሱ የሕይወት እንጀራ ነው። እግዚአብሔር ይመስገን። ስለዚህ ተአምራቱ ይሄንን ሰው እንዲያስተውል ማገዝ ነው አላማቸው። ይሄንን ሰው እንዲረዳ መርዳት ነው አላማቸው። ባለፈው እንዳልኩት ኢየሱስ ጌታ እንደሆነ ለገባለኛ አይሁድ ይግረማቸው እንጂ ይሄንን ስለማያምኑ፣ በዙሪያው የነበሩ ሰዎች የጸራቢ ዮሴፍ ልጅ ስለመሰላቸው ይሄ ይግረማቸው እንጂ፣ የነ ዮሳ ወንድም አንድ ቤተሰብ አባል አድርገው የሚያስቡ ሰዎች ይሄ ይግረማቸው እንጂ፣ እሱ ቀዳማዊ ቃል እንደሆነ ለምናውቅ ሰውን ለማዳን ስጋ የለበሰ አምላክ መሆኑን የምናውቅ በስጋ የተገለጠ ጌታ መሆኑን የምናውቅ ውሃን ወይን ጠጅ ማድረጉ እኔ ብዙ የሚገርመን አይመስለኝም። ለእኔ አይገርመኝም፣ ይቅርታ አድርጉልኝ፣ ለእኔ አይገርመኝም። እኔ አይኔ እያየ የሞተ እንደው ቢነሳ መቃብር ፈንቅሎ ይሄ በፊልም እንዳየ ነው ሲወጣ ባይም ምናልባት ድንገት ልል ይችል ይሆናል፣ ግን በእርግጠኝነት አይገርመኝም። የማይገርመኝ ለምን መሰላችሁ? ኢየሱስ አምላክ እንደሆነ ስለማመን፣ ጌታ እንደሆነ ስለማመን፣ ከዚህ በላይ እንደሆነ ስለማመን አምናለሁ። በቃ እኔ አምኛለሁ፣ አያስፈልገኝም የሆነ ነገር ማየት እሱን፣ በቃ ገብቶኛል ክርስቶስ። ስለዚህ ጌታ ነው፣ ግን ከዚህ ሁሉ በላይ ይገርመኛል ይሄ ጌታ ምንም ማድረግ እንደማይችል ምስኪን ህይወቱን ስለኛ የሰጠበት ፍቅር። በቃ ሁሌ የሚገርመኝ የማይሞተው ስለኛ መሞቱ፣ የማይደክመው ስለኛ መድከሙ፣ የማይዝለው ስለኛ መዛሉ፣ ይሄ ሕያውና ልዑል የሆነው ጌታ ስለኛ ራሱን አሳልፎ መስጠቱ። ወገኖቼ በሌላው የሚገረም በዚህ የማይደነቅ ምስኪን ነው። አንድያ ልጁን እግዚአብሔር አሳልፎ በመስጠት እንዴት እንደወደደው የማያስተውል ምስኪን ነው። በጣም ብዙ ሰው ክርስቲያን ነው ግን አያስተውልም። በጣም ብዙ ሰው አያስተውልም። በዕለት እንጀራው ሲፈነጥዝ ነው የሚውለው። በዕለት ገቢው ሲዘል ነው የሚውለው። አንተ መድኃኔዓለም እንደው ታየኛለህ የምንለው በእያንዳንዱ ምዕራፍ አንዳንዴ የወደቀ ብር ማንስተን ሊሆን ይችላል። እግዚአብሔር እኛን ለማየቱ እኛን ለመውደዱ ማረጋገጫው ቀራኒው መስቀል ነው። እግዚአብሔር ክርስቶስን የሰጠበት ሕይወት ነው። እግዚአብሔር ይወደናል፣ ምክንያቱም አንድያ ልጁን ስለኛ አሳልፎ ሰጥቷልና። ይህን ሰው እንዲያስተውል ማገዝ ነው የተአምሮ ዓላማ። ዮሐንስ 2 ላይ ውሃ ወይን ጠጅ ሆነ። እዛ የነበሩ ሰዎች ተገርመዋል። እንደሚያውቁት ሰው ሁሉ አስቀድሞ በቃ ጥሩን ያቀርባል። ሰው ሲሰክር መናኛውን ያመጣል። አንተ ግን ነገሩን አገላበጥከው፣ አስቀድመ መናኛውን በኋላ ይሄንን አመጣ፣ ይገርማል ተባባሉ። በወይን ጠጅ ተገረሙ። ግን እሱ አልነበረም ማስገረም የነበረበት። ይቀጥላል። ከዚህ በኋላ ደቀ መዛሙርቱ አብሯቸው እንደ ሰፈር ልጅ ያደገው አብሯቸውን እየተጋፉት የሚሄደው እሱ ማን እንደሆነ ገባቸው። ይሄ ነበር የተፈለገው። እግዚአብሔር ይመስገን። ይሄ እንድናስተውል እግዚአብሔር ይርዳን። ከእኛ ጋር ያለው ማን እንደሆነ እንድናስተውል፣ እግዚአብሔር በክርስቶስ ያደረገልን ምን እንደሆነ እንድናስተውል፣ የእግዚአብሔርን ፍቅር በዚህ መጠን እንድንረዳው፣ መጽሐፉ እንድናውቀው በሚፈልገው መጠን እንድናስተውል መንፈስ ቅዱስ አይነ ልቦናችንን ይግለጥልን። ይሄ ነው የሚያስፈልገን ትልቁ እውነት። እና የውሃው ወይን ጠጅ ታሪክ ይሄንን ውጤት ነው ያመጣው። ሰው ውጤቱ ላይ የተፈለገው ነጥብ ላይ ሳይሆን ዙሪያው ያለው ግርግር ላይ ነው ትኩረት የሚያደርገው። እንደሱ አይደለም፣ የተፈለገው ነገር ይሄ ነው። ክርስቶስ ተገልጧል። አሁን እሱ ማን እንደሆነ ደቀ መዛሙርቱ ገብቷቸዋል፣ ክብሩን አስተውለዋል። እግዚአብሔር ይመስገን። ኢየሱስ የከበረ ነው። ክብሩን እንድናስተውል እግዚአብሔር ይርዳን፣ ምክንያቱም በክብሩ ውስጥ ክብራችን ስላለን። ታስታውሳላችሁ ዮሐንስ 17 ላይ ጌታ ስለ ክብር ጸልዋል። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ይሄ ክብር
ስለሱ ክብር የተባለ ይመስላችኋል? ወረድ ብሎ እኔ ስለነርሱ ክብር ያለው ሲልና ይዋል። ውርደቱ ስለኛ እንደሆነ እንዲሁ ክብሩም ስለኛ ነው። ኢየሱስ ሳይከብር ክብር የለንም ወገኖቼ። እሱ ከፍ ሳይል ከፍታ የለንም። እሱ በሞገስ ሳይገለጥ እኛም አንገለጥም። አብረነው ነው በክብር የምንገለጠው። ህይወታችን የሆነው እሱ ሲገለጥ ክብራችን፣ ከፍታችን፣ ሞገሳችን እርሱ ነው። ዛሬም በዓለም ውስጥ ያለን ስፍራ እሱ በዓለም ውስጥ ያገኘው ቦታ ነው። እኛ በእግዚአብሔር ፊት ያለን ቦታ እርሱ በእግዚአብሔር ፊት ያለው ቦታ ነው። እርሱ ዓለም ሳይፈጠር በነበረው ክብር በአባቱ ዘንድ መከበርን ፈለገ። እኔ ስለነዚህ ክብር ያለው ሲልና ያለን ዓለም ሳይፈጠር የሰጠኝ ያንን ክብሬን እንዲያዩ ከኔም ጋር እንዲኖሩ ወዳለሁ። አሁን ስለ ክብር ሲጠይቅ ከኛ ጋር አብሮ ስለመክበር፣ እኛን ይዞ ወደ ላይ ስለመውጣት፣ እኛን ይዞ ከፍ ስለማለት ነው ሲጠይቅ የምናየው። ስለዚህ ገሊላ ቃና ላይ ኢየሱስ ከበረ። ኢየሱስ ከበረ ማለት እነዚህ ሰዎች ኢየሱስ ክርስቶስን ተረዱት ማለት ነው። ኢየሱስ ክርስቶስን ተረዱት ማለት ደግሞ እነርሱም አብረውት ከበሩ ማለት ነው። የመንፈሳዊ ዓለም ክብር ክርስቶስን በመረዳት ውስጥ የሚገኝ ነው። በቀኝ የነበረ ወንበዴ ከወንበዴነት አምልጦ በእግዚአብሔር ልጅ መንግስት በኢየሱስ ክርስቶስ አጠገብ እንዲገኝ ያደረገው ምንድን ነው? ክርስቶስ መረዳቱ አይደል? እኔና ያኮ እንደዚህ ነን፣ ይሄ ግን እንደዚህ ነው ማለቱ፣ ክርስቶስን መለየቱ፣ ከዚያ በመንግስት አስበኝ ማለቱ፣ በመጣህ ጊዜ አስበኝ ማለቱ ክብር ሆነው፣ ክርስቶስን መረዳት ክብር ሆነው። የክርስቲያን ክብሩ ክርስቶስ ነው። እሱ ሲከበር እንከበራለን። ወደውኝ ከሆነ ይወዷችኋል፣ አክብረውኝ ከሆነ ያከብሯችኋል። አለበለዚያ ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። ይሄ ጌታ ንግግር ነው። ክርስቶስን ያላከበረ ዓለም አንተም ቢያከብርህ ትቀላለህ እንጂ ምንም ትርፍ የለው። መጨረሻ ሞት ነው የሚሆን። ኢየሱስ ክርስቶስ በያዘው ስፍራ መጠን እንድንኖር እግዚአብሔር ጸጋ ይርዳል። ተከብሮ ከሆነ ተከብረን፣ ተወዶ ከሆነ ተወደን፣ ተጠልቶ ከሆነ እሱ በተጠላበት ልብ እኛም ተጠልተን የምንኖርበትን ጸጋ ይስጠን። ባለዛር እንዲያጨበጭብ ልትፈልጋለህ? አጋንንት ሳቢ እንዲል ትፈልጋለህ? መናፍቅ ጥርቅ ያለ የሃይማኖት ሰው እንዴት ያለ ክርስቲያን እንዲል ትፈልጋለህ? የዞረበት መንፈሳዊ ዓለም የማይገባው ሰው አንተ ገብተኸው እንዲል ትፈልጋለህ? እሱ ከሆነ ክርስቶስ ያላገኘው ስፍራ ነው። ግን ከእርሱ ጋር ከተዋረድን ከእርሱ ጋር አብረን እንከብራለን። እሱ የያዘውን ስፍራ እንይዛለን። ኢየሱስ ተከበረ፣ እግዚአብሔር ይመስገን፣ በእነርሱ ልብ ቦታ አገኘ። እሱ ተከበረ ይለናል። ክብሩን ገለጠ ጌታ። ስለዚህ ክብሩ ሲገለጥ ደቀ መዛሙርቱ በእርሱ አመኑ። እግዚአብሔር ይመስገን። ከዚህ በኋላ ያለው ታሪክ ጌታ ኢየሱስ ክርስቶስ ቤተ መቅደስን ስለ ማንጻቱ ወይም ደግሞ ስለ መቀደሱ እና ከዚህ ጋር በተያያዘ ስላስተላለፈው መልእክት ነው የምናስተውለው። ይሄ እውነት በአራቱም ወንጌላውያን የታወሰ ነው። በጌታችን በኢየሱስ ክርስቶስ መገለጥ ሰፊ ቦታ ከተሰጣቸው እውነቶች አንዱ ነው። እንደው ዝም ብሎ እግረ መንገዱን ያደረገው አይመስልም። ይሄ በትክክል በዓላማ የሆነ አንዳች ነገር በእኔና በእናንተ ልብም ውስጥ የሚተው ሕያው እውነት ነው። በማቴዎስ 21 ከቁጥር 12 ጀምሮ እስከ 13 ድረስ ይሄ ተመዝግቧል። በማቴዎስ 21 እንደውም እሁድ ዕለት በተነበበው ወንጌል ደጋግመን ባወሳ ነው ከሆሳዕና ጋር በተያያዘው ነገር ላይ ያው ሕፃናት የዘንባባ ዝንጣፊ ይዘው ሆሳዕና በአርያም ማለታቸው ላይ ነው የምናሰምረው እንጂ ሆሳዕና በአርያም ከተባለ በኋላ ጌታ ወዴት ነው የሄደው? ወደ ቤተ መቅደስ አይደል? ምንድነው ያደረገው? የርግብ ሻጮችን ገበታ፣ የገንዘብ ለዋጮችን ጠረጴዛ ነው የገለበጠው። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በማለት ጅራፍ አንስቷል ጌታ። የትኛውም ቦታ ላይ በዚህ መንጠን ጌታ ሲቆጣ ታይቶ አይታወቅም። አንዳንድ ሁኔታዎች ላይ ጌታ ሰው በሆነበት ማንነቱና በጽድቁ የሆነ ነገር ብልጭ ሲያደርግ የታየባቸው በስሱ የታየባቸው ሁኔታዎች አሉ። ግን እዚህ ቦታ ላይ የጌታ ቁጣ ጅራፍ እስከ ማንሳት የደረሰ ነበር። ጅራፍ እስከ ማንሳት እሱን ለመግደል በተነሱት ላይ ይህንን አላደረገም። ራሱን ለመከላከል ይህንን አላደረገም። በሱ ዙሪያ በነበረው ጥላቻ ዙሪያ እንዲህ አይነት ምላሽ አልሰጠም። ግን አባቱን ማክበር ስለሆነ የተገለጠበት ዓላማ
ሰውም ሰይጣንም ያላከበረውን አባቱን አክብሮ ያባቱን ቁጣ ማብረድ ስለነበር አላማው አባቱን በማክበር ሂደት ውስጥ ግን ጌታ ሲቆጣና ያለ ይሄም የቤትህ ቅናት ትበላኛለች የሚለው ትንቢት እንዲፈጸም ለእግዚአብሔርና ለመቅደሱ ሲቀናና ያዋል። ይሄ ማንነቱ ደግሞ ጌታ ኢየሱስ ክርስቶስ ለአባቱ እንዴት አይነት ስፍራ እንደነበረው የሚያሳይ በዚህም ደግሞ በአባቱ ፊት ባገኘው ቦታ እኛ ከቁጣ እንድናመልጥ የሰራውንም ስራ እንድናስተውል የሚያደርግ ታላቅ ነገር ነው። ስለዚህ አራቱም ወንጌላውያን መዝግበውታል። ማርቆስ ምዕራፍ 11 ከቁጥር 15ም ጀምሮ ይሄው ታሪክ ተመዝግቧል። አሁን ባነበብነው በዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮም ይሄ ቃል ተመዝግቧል። ሉቃስ 19ም ላይ ይሄው ጌታ ቤተ መቅደሱን ያጸዳበት ሁኔታ ተመዝግቦ እናየዋለን። ስለዚህ ቤተ መቅደሱን ካጸዳበት ታሪክ ጋር የተያዘውን ነገር ነው የምናነበው። ከዚህም በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም መጣ። በመቅደስም በሬዎችንና በጎችን ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮቹንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴም ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሶስት ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በሶስት ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስ የተናገሩትን ቃል አመኑ። በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። የቃሉ ባለቤት ምስጋና ይድረሰው። ጌታችን ኢየሱስ ክርስቶስ ወደ ቅፍርናሆም ከደቀ መዛሙርቱ እና ከእናቱ ከወንድሞቹም ጋር ወረደ ይለናል ቃሉ። እዛው ሰሜናዊው ግዛት ነው፣ ከገሊላ አውራጃዎች የወደብ መንደር ከሆኑት እዛው ክልል ውስጥ ካሉ ሰፈሮች አንዷ ናት ቅፍርናሆም። ጌታ ኢየሱስ ክርስቶስ ወደዛ ከወረደ በኋላ የነበረውንም ሁኔታ ያስታውሳል። የአይሁድ ፋሲካ ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። ከዛ በኋላ አልፎ በዓል ደርሶ ስለነበር ወደ ኢየሩሳሌም ወደ ደቡባዊው የእስራኤል ግዛት ወረደ ጌታችን ኢየሱስ ክርስቶስ። ቤተ መቅደሱ ያለበት ስፍራ ነው፣ በብሉይ ኪዳን ዘመን የአምልኮ ማዕከል የሆነ ቦታ ነው። ሁላችንም እንደምናውቀው እግዚአብሔር በእግዚአብሔር ሕዝብ መካከል ለማደር ሲሻ በመጀመሪያ በመካከላችሁ አድር ዘንድ መቅደስን ስሩልኝ በማለት በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ያው መቅደስ እንዲሰሩለት መሻቱን መፈለጉን አስታውቋል። ከዛ በኋላ ድንኳን በመስራት በድንኳኑ እግዚአብሔር በክብር እየተገለጠ ህዝቡ ካለበት ስፍራ ራቅ ባለ ቦታ በምድረ በዳ ጉዞ አብሯቸው ይጓዝ እንደነበር ይታወቃል። ከዛ በኋላ እንግዲህ በዳዊት ልጅ በሶሎሞን ታላቅ ቤተ መቅደስ ተሰርቶ ያ የመቅደሱ ስፍራ የአምልኳቸው ማዕከል ሆኗል። በመቅደሱ እግዚአብሔር በህዝቡ መካከል እንዳለ ይታወቅ ነበር። ቤተ መቅደሱ የእግዚአብሔር ህልውና መገለጫም ሆኖ የአምልኮም ማዕከል ሆኖ
ለረጅም ዘመናት አገልግሏል። በተለያየ ዘመን የተለያየ ችግር በመቅደሱ ዙሪያ ቢኖርም የመፍረስ እንደገና የመታነጽ በተለያየ ሁኔታ የእግዚአብሔርን ክብር የማጣት እንደገናም ደግሞ በዚህ ሁኔታ የመታነጽ ድል እየገጠመው እስከ 70 ዓመተ ምህረት ድረስ ጀነራል ቲቶ ወይም ደግሞ ጥጦስ እስካፈረሰው ጊዜና ሰዓት ድረስ ያ ቤተ መቅደስ በነበረበት ሁኔታ ነበር። ጌታችን ኢየሱስ ክርስቶስ ይሄን ቤተ መቅደስ ባጸዳበት ጊዜና ወቅት ቤተ መቅደሱ በአገልግሎት ላይ እንዳለ የሚታሰብበት ወቅት ነው። ምን ማለት ነው? የመቅደሱ አገልግሎት ከነበረበት ስፍራ በእግዚአብሔር ማንነት ስፍራውን የለቀቀው ጌታ ኢየሱስ ክርስቶስ ሲሰቀል ነው። አዲሱ ኪዳን ሲደረግ ነው። በሰውና በእግዚአብሔር መካከል ያለው መጋረጃ በመቀደዱ ማለት በቅድስቱና በቅድስተ ቅዱሳኑ መካከል ያለው መጋረጃ በመቀደዱ በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ መቀደዱን ወይም ደግሞ መፍረሱን የሚያረጋግጠው እውነት የተከናወነው ጌታ መስቀል ላይ ሲወጣ ነው። እስከ መስቀሉ ጊዜ ድረስ የጌታችን የኢየሱስ ክርስቶስ ደም እስከ ፈሰሰበት ጊዜ ድረስ ብሉይ ኪዳን ነው። አዲሱ ኪዳን የሚጀምረው ከጌታ ስነ ስቅለት ነው። ስለዚህ ያ ኪዳን እስኪሆን ድረስ መቅደሱም እንደ መቅደስ ይታሰባል። ምንም ከክብር የወረደም ቢሆን እዛ በሕዝቅኤል ላይ እንደተጻፈው ከሕዝቅኤል 8 ጀምሮ እስከ 11 ማንበብ ትችላላችሁ። የእግዚአብሔር ክብር ከመቅደሱ እንዴት እንደወጣ በሰሜናዊው ክፍል አልፎ በደብረ ዘይት ተራራ በኩል የእግዚአብሔር ክብር ያችን ከተማ ለቆ እንዴት እንደወጣ ያለ ክብር ያ መቅደስ እንደነበረ ብዙ ጉድለት እንደነበረው የሚያሳይ የትንቢት መጽሐፍ ነው። ያንን እናንተ መመልከት ትችላላችሁ። የሆነ ሆኖ እዛ ዝርዝር ነገር ውስጥ አሁን አልገባም ለጊዜው። የሆነ ሆኖ ማስታወስ የምፈልገው ነገር ምንድን ነው? ይሄ መቅደስ በእንዲህ አይነት ሁኔታ ከእግዚአብሔር ክብር ያነሰ ሆኖ የእግዚአብሔር ፍርሃት የጎደላቸው ሰዎች የሞሉበት የተለያየ ነገር የሚሸቀጥበት የተለያየ ነገር የሚለወጥበት ሆኖ በጊዜው ይታይ እንጂ በእግዚአብሔር ማንነት አገልግሎቱ የሚያከትምበት ጊዜና ሁኔታ ይታወቃል። ያም ጊዜ ጌታ ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ የሚሰጥበት ጊዜ ነው። ያ ጊዜ እስከሚከናወን ድረስ ክርስቶስ እስከሚሰቀል ድረስ ብሉይ ኪዳን ነው። አሮጌው ውል አሮጌው ስምምነት የነበረበት ዘመን ነው። ስለዚህ ጌታ ኢየሱስ ክርስቶስ ተወልዷል፣ ወደዚህ ዓለም መጥቷል። በእርግጥ ዓለም ከጌታ ልደት ጀምሮ ዘመን እንደ አዲስ መቁጠር ጀምራለች። በመለኮታዊው አሰራር ጌታ ተፈጸመ ብሎ አንገቱን እስካቀረቀረበት ጊዜ ድረስ የነበረው ዘመን ያ ዘመን ብሉይ ኪዳን ሆኖ የሚታሰብ ዘመን ነው። ስለዚህ በዚያ ዘመን ውስጥ ቤተ መቅደሱ ከነ ክብሩ መታየት እንደነበረበት ይጠበቃል። ግን ክብሩን አጥቷል። በሰዎች ምክንያት ነው ክብሩን ያጣው። የሕዝቅኤልንም ትንቢት ስታነቡ ወደ መቅደሱ የውስጠኛው ክፍል ተገብቶ ከግድግዳው አለፍ ሲደረግ በዙሪያው ምን አይነት ጣዖት አምልኮ እንደነበረ ካህናቱ እንዴት ባለ ግልሙትና ላይ እንደነበሩ በትንቢት መንፈስ ሆኖ ሕዝቅኤል ተመልክቶታል። እንዲህ ባለ ሁኔታ የእግዚአብሔር ክብር ከዚያ መቅደስ ይጉደል እንጂ በእግዚአብሔር ማንነት አገልግሎቱ የሚያከትምበት ጊዜና ሰዓት ገና ነው። ያም የኢየሱስ ክርስቶስ ደም የሚፈስበት ጊዜ ነው። ያ ከመሆኑ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ መጣ። ወቅቱን አስተውሉ፣ የአይሁድ ፋሲካ የቀረበበት ጊዜ ነው። የአይሁድ ፋሲካ መነሻው ምን እንደሆነ ብዙዎቻችሁ የምታውቁ ይመስለኛል። ከኦሪት ዘጸአት ምዕራፍ 12 ጀምሮ ማንበብ ተገቢ ነው። በተለይ ምዕራፍ 13 ላይ ስለ ብሉይ ኪዳን የፋሲካ በዓል አከባበርና ከዛ ጋር ስለተያያዘው ነገር በዝርዝር ታነባላችሁ። እንደሚታወቀው መቼም እዛ ዝርዝር ታሪክ ውስጥ አሁን አልገባም። ብዙዎቻችሁ የምታውቁት ታሪክ ይመስለኛል። ጌታ እግዚአብሔር ሕዝቡን ከግብፅ የባርነት ቤት ከማውጣቱ ጥቂት ቀን በፊት ሙሴን በመጥራት ሕዝቡን ያው በታላቅ ክንድ ነፃ እንደሚያወጣ የመጨረሻውን ተአምር እንደሚያደርግ ከግብፃውያን የበኩር ልጆች ጀምሮ እንደው ታች መጅ ላይ እስከምትቀመጠው ፈጭታ ልጅ ድረስ እስከምትፈጨዋ ሴት ልጅ ድረስ ማለት እስከ ታች እስካሉት ድረስ የበኩር የሆኑትን እንደሚቀጣና እንደው እንደዛ በእግዚአብሔር ላይ ልቡ ከፍ ከፍ ያለውን ፈርዖንንና ግብፃውያንን እንደሚያሳፍር እግዚአብሔር ተናገረ። ይህንን ሲናገር እግዚአብሔር ለዚህም ደግሞ ቅድመ ሁኔታ አመቻችቷል። አንደኛ ተባዕት የሆነ ጠቦት በማረድ እያንዳንዱ ዕብራዊ የቤቱን መቃን በዚህ ደም እንዲቀባ በማዘዝ እግዚአብሔር የሚልከው
ቀሳፊ መልአክ ደሙ የተቀባበትን ቤት ይያለፈ ደሙ ያልተቀባበትን የግብጻውያንን ቤት እንደሚቀጣ እግዚአብሔር ይሄንን ተናገረ። ይሄንኑ ነገር አደረገ እግዚአብሔር። ታሪኩን ስለምታውቁት ነው ዝም ብዬ ቆንጸል አድርጌ ማስተዋውሰው። ከዛም ባሻገር ይሄንን የዘላ ዓለም ሥርዓት እንዲያደርጉት እግዚአብሔር አዘዘ። ስለዚህ ያንዳንዱ ዕብራዊ በሰንበት ዕለት ዋዜማ ምሽት ላይ ቤተሰቡን የሚወክል አንድ ተባዕት የሆነ ጠቦት እንዲያርድ ወገባቸውን ታጥቀው ለሩጫ እንደተዘጋጀ ሰው ሆነው ያንን እንዲመገቡ ማንም ይሄንን ቢጠይቃቸው እግዚአብሔር እንዴት ባለ አስጨናቂ ኃይል ከግብጽ እንዳወጣቸው ያኔ ግብጻውያን ባካቹ ከሀገራችን ውጡልን ብለው ሲያስቸኩሏቸው ቸኩለው ንብረታቸውን ሰብስበው ለመውጣታቸው ምሳሌ እንዲሆን ወገባቸውን ታጥቀው ቆመው ሁሉም ያንን ምሽት ላይ እንደሚበሉ ያም ደግሞ ለዛ መታሰቢያ እንደሚሆን እግዚአብሔር ተናግሮ ነበር። በዚሁ መሰረት ፋሲካን ያከብራሉ። በአመቱ የመጀመሪያ ወር በ14ኛው ቀን ጀምሮ ለሰባት ቀን ርሾ ያልገባበትን ቂጣ ይበላሉ። በመጀመሪያው ቀን ላይ የፋሲካውን በግ ይመገባሉ። ያ በዓል ይከበር ነበር። በጊዜው ጌታ በተሰቀለበት ጊዜ የአይሁድ ፋሲካ በሚሆንበት ወቅት ነው ያ የሆነው። ያ ደግሞ ጥላ የነበረው ያ የብሉይ ኪዳኑ ጥላ ፍጻሜ ማግኘቱን የሚያረጋግጥ አማናዊው በግ መታረዱን የሚያረጋግጥ እውነት ነው። ጌታ ይሄንን በዓላማ እንዳቆራኘው ወንጌሉ ያሳየናል። ለማንኛውም ወቅቱን ለማስተዋወስ ብቻ ስለሆነ እዚህ ጋር የተመዘገበው እኔም ወቅቱን ነው ማስተዋወሰው። ወቅቱ አይሁድ ፋሲካን በዓል የሚያከብሩበት ጊዜ ነው። ጌታ ወደ ኢየሩሳሌም ወረደ ወይም ደግሞ መጣ። በመቅደስ በሬዎችን፣ በጎች፣ እርግቦች የሚሸጡ እንደገና ገንዘብ የሚለውጡ ማለት የሚመነዝሩ ማለት ነው። ገንዘብ የሚመነዝሩ ሰዎች ይሄ ዶላር ወደ ኢትዮጵያ ብር ወይም ወደ ሌላው እንደሚቀየር ገንዘብ የሚቀይሩ ሰዎች ነበሩ። ገንዘብ ለዋጮች እዛ ነበሩ እና ገንዘብ ለዋጮች ተቀምጠው አገኘ ይላል። አስተውሉ እንግዲህ ምናልባት ወደ ኋላ ተመልሶ የብሉይ ኪዳኑ መቅደስ ክብር ምን ያህል እንደነበረ ማሰብ ያስፈልጋል። እግዚአብሔር ስፍራውን ሳይለቅ መቅደሱ ሳይራቆት ኤካቦድ ሳይሆን የእግዚአብሔር ግርማ ከዛ መቅደስ ሳይወጣ እግዚአብሔር እንዴት በአስፈሪ ግርማ በዛ ህዝብ መካከል እንደነበረ ይታወቃል። ግን የሚያሳዝነው ነገር ቤተ መቅደሱ እግዚአብሔርን ባስለቀቁ ትዕቢተኞች ተሞልታለች እና ነጋዴዎች ተሰብስበውበታል። በሬ፣ በጎች፣ ርግቦች፣ የተለያዩ አይነት ነገሮች ይሸጣሉ፣ ይለወጣሉ። ያ ብቻም ሳይሆን በስነ ስርዓት አንዳንዴ እንደኛ ቤተ እምነት ይሸጣላል። ቲማቲምን ሁሉ አለ፣ እነ ቲማቲም እነ ድንች ሁሉ እዛ ይሸጣሉ። እነ ሳር ቅጠል፣ እነ ጠጅ ሳር፣ እነ ምናምን ሁሉ ይሸጣል። በቃ ኮፒ ፔስት ያደረግን አይመስላችሁ? እና ልክ እንደዚሁ ቤተ መቅደሱ አካባቢ ይሸጣል። በጎች ይሸጣሉ እንደ ቄራ፣ በሬዎች ይሸጣሉ። ገበያ ነው ባጭሩ፣ ገበያ አድርገውታል ያንን ቦታ እና ሰዎች ገንዘብ ይለዋወጡበታል። አያችሁ፣ ቤተ መቅደሱ ሲሰራ ያ አስፈሪና ገናና የሆነው እግዚአብሔር ከህዝቡ ጋር የሚገናኝበት የመገናኛ መንገድ ነው የነበረው። ድንኳኑ ራሱ የመገናኛው ድንኳን ነው ተብሎ ይጠራ የነበረው። እግዚአብሔር በክብር ይመጣል። ደመና በውስጠኛው መቅደስ በኩል እስከ ሰማይ ድረስ ተገትሮ ይታያል። ሼክናህ ብለው ይጠሩታል። ያ ደመና እንዲህ ሲገተር እግዚአብሔር በክብር ተገልጧል ማለት ነው። ህዝቡ በፍርሃት ሆኖ መሬት ላይ ይደፋል። ሙሴም በታላቅ ፍርሃት ሆኖ ወደ ድንኳኑ ይመጣ ነበር። ያ ድንኳን የመገናኛው ድንኳን ተብሎ ነበር የሚጠራው። ማና ማን የሚገናኝበት? እግዚአብሔርና ሙሴ ወይም ደግሞ የእግዚአብሔር ህዝብ የመገናኛ ድንኳን መካከለኛ ስፍራ ነው ያ ቦታ። እግዚአብሔር ቤተ መቅደሱን ሲሰራ ቤተ መቅደሱ መተዳደሪያ አይደለም፣ መሸጫም አይደለም፣ መወዳደሪያም አይደለም። የሚያሰኝ በቃ እንደው ሰው ያንን እያየ የሚገረምበትም አይደለም፣ አስገራሚውን የሚያይበት ነው። በመሰረቱ የቤተ መቅደሱ ክብር ራሱ እግዚአብሔር ነው። የእግዚአብሔር ግርማ ነበረ ቤተ መቅደሱ ሞልቶት ይታይ የነበረው። ሰሎሞን ያሰራው ይሄ ወርቁ እዛ መቅደስ ላይ የነበረው በጣም የሚያማምረው ነገር እሱ አልነበረም። የመቅደሱ ግርማ ራሱ እግዚአብሔር ነበር። በመሰረቱ የመንፈሳዊ ዓለም ሞገስ ራሱ እግዚአብሔር ነው። ቤተ መቅደስ በወርቅ ሲንቆጠቆጥ እግዚአብሔር ግርም ብሎ ልጆቼ የሚል ይመስላችኋል? ሚስቅ ይመስላችኋል?
ካምቦ አምጥተን ድንጋይ ስላሰራን እግዚአብሔር ፈገግ የሚል ይመስላችኋል? ውድ የሆኑ ማቴሪያሎችን አምጥተን በቃ ምን የመሰለ ካቴድራል ስለሰራ ወይም የአምልኮ አዳራሽ ስለሰራ በቃ እግዚአብሔር እኛ በምንገረምበት ምንጣፍና እኛ በምንገረምበት ነገር የሚገረም ይመስላችኋል? ታስታውሳላችሁ ማቴዎስ 24 ጌታ ደብረ ዘይት ተራራ ግርጌ ደርሶ ከደቀ መዛሙርቱ ጋር እዛው ግርጌ ላይ ቁጭ እንዳለ ደቀ መዛሙርቱ መጡ። አየው ሰለሞን ከ40 ዓመት በላይ 46 ዓመት ፈጅቶበታል ያን ቤተ መቅደስ ያሰራ። ከ46 ዓመት ጀምሮ ያሰራው ቤተ መቅደስ አሉት። ሊያስገርሙት ክርስቶስን ፓሊል እሱም በቃ ሰለሞን ያሰራውን ቤተ መቅደስ የዛን ቀን እነሱ ስላሳዩት አይቶ ጭንቅላቱ ሊነቀል አቤት ይገርማል፣ ታሪካዊ መቅደስ ነው፣ ስንት ዓመት ሆነው፣ ስንት ሺህ ዓመት ሆነው፣ ሰለሞን መቼ ነው የኖረው ብሎ ሊጠይቅ ጌታ አያውቅም አይደል? በቃ አያውቅም። ሰውና ክርስቶስ እንዴት ተላልፈው እንደሚኖሩ በጣም የሚገርም ነገር። ሊያስገርሙት ሞከሩ። አየው አሉት፣ በገዛ መላሳቸው ፍርድ ጋበዙ። ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች። አንድ ጡብ በአንድ ጡብ ላይ እስከማይቀር ድረስ ይህ ፍርድ ነበር። የክርስቶስን ቁጣ ጋበዙ። ምክንያቱም አስደናቂው ክርስቶስ መሃላቸው አለ፣ ቤተ መቅደስ የሆነ በትክክል እግዚአብሔርን ሕልውና በምድር ላይ ይዞ የተገለጠ አንድም ልጅ በአባቱ ዘንድ ያለውን ክብሩን አየን የተባለለት እግዚአብሔርን ያየው ማንም የለም፣ በእቅፉ ያለ አንድ ልጅ እርሱ ተረከው የተባለለት አብን በምድሪቱ ማሳየት የሚችል የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ የሆነ እግዚአብሔርን በምድር ላይ ከክርስቶስ በላይ አስደናቂ አለ እንዴ ወገኖች? አለ የሚያስገርም አለ የሰው አእምሮ የሚይዝ አለ ልብን እንዴ ክርስቶስ እዚህ ጋር ተቀምጦ ሰው በድንጋይ ይገረማል። ምን ማለት ነው ይሄ? ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች። ታሪክ ጸሐፊዎች እንደመዘገቡት በሰባው ዓመተ ምህረት ጀነራል ቲቶ የሮሙ ጀነራል እስራኤልን ከቦ ብዙ አይሁድ ቤተ መቅደስ ውስጥ ተጠልለው ትንሽ ማስተዋል የጎደላቸው አይሁድ ደግሞ ወጥተው አደጋ በመጣላቸው ምክንያት የተበሳጨው ቲቶ ወይም ጥጦስ ፍላጻ፣ ፍላጻ ማለት ቀስት ነው፣ ጫፉ ላይ እሳት የሚታሰርበት ያንን ፍላጻ አስወነጨፈ ቤተ መቅደሱ ላይ። ቤተ መቅደሱ እንዳይነካ ትእዛዝ ተቀብሎ የመጣ ሰው ነው ይባላል በታሪክ ከሮም እንዳይነካ ያ ታሪካዊ ቤተ መቅደስ። ግን የጌታን ትንቢትና ፍርድ በምን ማስቀረት ይቻላል? አይቻል። እና ብስጭት አለ፣ ለቆሰው እና ቤተ መቅደሱ ጋመ ጋየ እንዳለ በወርቅና በልዩ ልዩ የከበሩ አለቶች ያጌጠ ስለነበር በእሳት ኃይል ቀለጠ። ያ ሁሉ ወርቅ ቤተ መቅደሱ ቀልጦ ማነው ከፈረሰ በኋላ ከነደደ በኋላ በሚቀጥሉት ቀናት ወርቅ ፍለጋ እያንዳንዱ ወታደር እየመጣ በመሮና በተለያየ ነገር ድንጋይ ሲፈልጥ ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች የሚለው ትንቢት ተፈጸመ። አሁን አላስካ የሚባለው መስጊድ ነው ያለበት። አንድ ጡብ እንዲህ ተደርቦ የለም። ምክንያቱም ይሄ የጌታ ፍርድ ነው፣ ዝም ብሎ የሆነ ነገር አይደለም። አንደኛ አገልግሎቱ አብቅቷል፣ ምክንያቱም አዲሱ ኪዳን ተገብቷል፣ ክርስቶስ ተፈጸመ ብሎ አንገቱን አቀርቅረዋል፣ ራሱን አሳልፎ ሰጥቷል፣ አማናዊው መስዋዕት ተሰውቷል፣ የክርስቶስ ደም ፈሷል፣ የክርስቶስ ሥጋ ተቆርሷል፣ እግዚአብሔር አንድያ ልጁን ስለ ሰው ልጆች አሳልፎ ሰጥቷል። ይሄንን ቀን ተሻግሮ የምን መስዋዕት ሊሰዋበት? በሬ ሊታረድ፣ ዋኖስ ሊታረድ፣ እግዚአብሔር ልጁን ካረደ በኋላ አሳልፎ ከሰጠ በኋላ የእኛ ፋሲካ ክርስቶስ ከተገለጠ በኋላ ምን ሊያደርግ መቅደሱ ምን ሊሰራ? ስለዚህ መፍረስ አለበት እንደ እግዚአብሔር ማሰራል። ከዛ ሲቀጥል ግን የጌታ ትንቢት ነው የተከናወነው፣ ተከናወነ፣ ቤተ መቅደሱ ፈረሰ። ይሄ ቤተ መቅደስ ትልቅ ቤተ መቅደስ ነው። ይሄ ታላቅ ቤተ መቅደስ በንጉሥ አቅም የተገነባ ቤተ መቅደስ በእግዚአብሔርና በሰዎች መካከል ላለው ግንኙነት የሚሆን ስፍራ ነው። የቤተ መቅደስ አገልግሎት ይኸውላችሁ፣ ሙሉ አገልግሎት ከሰማያዊ ነገር ጋር ነው የሚገናኘው። መቅደሱ ሲሰራ ዲዛይን የተደረገው ለዚሁ ዓላማ ነው። በደፉ በውጨኛው ክፍል የሚቀመጠው የነሐስ መሰዊያ፣ የመታጠቢያው ሰንት፣ እነዚህ ነገሮች የሚያሳዩት ከመንጻት ስነ ስርዓት ጋር ከሰው ኃጢአት ስርየት ጋር ነው።
ወደ ውስጠኛው ክፍል ሲገባ መቅረዞቹ የህብስቱ ገበታ የቆሙ ማይጠንት እነዚህ ሁሉ ከሰማያዊ ነገር ጋር የተያያዙ ናቸው። ወደ ቅድስተ ቅዱሳኑ ሲታለፍ ታቦቱ በውስጡ ያሉት ነገሮች ጽላቱና መሶበ ወርቁ በትረ አሮን እነዚህ ሁሉ ከእግዚአብሔር ግርማ ጋር የተገናኙ ናቸው። ከዚያም ባሻገር የቆሙ የሚወዘወዘው ጽንሃ ወይም ጥና ብለን የምንጠራው እነዚህ ሁሉ ከሰማያዊው ነገር ጋር ይገናኛሉ። በዙሪያው እንዲሰፍሩ የታዘዙትም የሌዊ ልጆች በሰውና በርቀት ባለው ህዝብና በእግዚአብሔር መካከል ላለው አገልግሎት የሚሆኑ ሰዎች ናቸው። አጠቃላይ መቅደሱና በዙሪያው ያለው ነገር የሚገናኘው በምስኪኑ የሰው ልጅ በወደቀው የሰው ልጅና በእግዚአብሔር መካከል ባለው ጉዳይ ላይ ነው። አጀንዳው ይሄ ነው። ሰዎች ማህበራዊ የሆነው መስተጋብር የሚያከናውኑበት፣ የሚሸጡበት፣ የሚለውጡበት፣ እግዚአብሔር ተረስቶ በግ የጎተቱ የሚሄዱበት ደግሞ በቃ ይሄ ቀንዱ እንትን ያልከረከረው ጸጉሩ ያላረረው እግዚአብሔር የሚቀበለው መስዋዕት በቃ ያልተበላሸ እያሉ ካህናት የሚያጭበረብሩበት መሆን አልነበረበትም። ግን እንደሱ ሆኗል። ራሳቸው ያደልባሉ፣ ራሳቸው ይሸጣሉ፣ ራሳቸው መስዋዕት ያቀርባሉ። በቃ ዙሪያውን እነሱ በእነሱ ናቸው። እግዚአብሔር የለም ቦታው ላይ። ኢየሱስ ደግሞ የመጣው አባቱን ለማክበር ነው። ክብሩ አላበሳጨውም። ምስማር እየተወጋ ጌታ ጥርሱን አልነከሰም። ክብሩ አላሳዘነውም። እሾህ ጉንጉነው ራሱ ላይ አድርገው ጌታ አልተቆጨም። ከመስቀል ስር በነበሩ ሰዎች እርሱ እንደዛ ሲተለተል ያ ሁሉ ነገር ሲሆነበት አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው ያለ። የራሱን ክብርና የራሱን ማንነት በተመለከተ ጌታ ሲበሳጭ እናየው። እንደውም ሊረዳው ቢላ ያነሳው ጴጥሮስን ሲገስጽ እናያለን። ሰይፍ የሚመዙ በሰይፍ ይጠፋሉ። እኔ አባቴን ብጠይቅ ከእናንተ ከ12ቶቻችሁ የሚበዙ መላእክትን በዙሪያዬ እንደሚያኖር አታውቅም ሲለው እናያለን። እሱን እንኳ ብሎ ለእሱ ሊዋጉለት የተነሱ ሰዎችን ሲቆጣ እናያለን፣ ሲገስጽ እናያለን። በዚህ ሁሉ ነገር ጌታ ኢየሱስ ክርስቶስ ወደ እሱ የሚመጣን መከራ ለመመከት አንድ እርምጃ እንዳልተራመደ እናያለን። ግን የአባቱ ክብር አይሆንለትም። ለዚህ ነው እኛን የጠቀመን ክርስቶስ አባቱን ማክበር በመቻሉ። ቤተ መቅደስ እስከ ማጽዳት አይደለም፣ በዙሪያው የነበረውን ችግር እስከ መጥረግ አይደለም። ኢየሱስ ክርስቶስ ለሞት እስከ መታዘዝ ድረስ ራሱን አሳልፎ ሰጥቶ ነው የእግዚአብሔርን ቁጣ ጸጥ ያደረገው። እንደሱ አይደለም ያለው የዕብራውያኑ ጸሐፊ? እርሱ በስጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። እኛን ያተረፈን ታዛዥነቱን አባቱን ማክበሩ ነው። እስከ ሞት ድረስ ታዞ ለአባቱ ፈቃድ ራሱን አሳልፎ መስጠቱ ነው። ፈቃድህን ሳይሆን ፈቃድህን ብሎ በቃ የኔ ፈቃድ ይሄ ነው ግን ያንተ ፈቃድ ትሁን ብሎ ለእግዚአብሔር ፈቃድ ራሱን መስጠቱን ነው የሚያሳየው። አሁንም ጅራፍ መጎንጎኑ እግዚአብሔር እንዴት ይደፈራል ወገኖች? እግዚአብሔር እንዴት ይናቃል? የክርስቶስ አባት ልዑል እግዚአብሔር፣ የሰማይ የምድር ፈጣሪ ልዑል እግዚአብሔር፣ ሁሉን የሚችል ጌታ እንዴት ይናቃል? በማን? በቅዱሳን የሚወደስ እሱ፣ በመላእክት የሚከበር እሱ፣ ከፍ ባሉት ከፍ የሚል እሱ፣ በወደቁና በቆሸሹ ሰዎች መናቅ አለበት? ታውቃላችሁ አይደለ? ቅዱስ እግዚአብሔር እንደማይንቀው የተከበረ እግዚአብሔር እንደማያዋርደው ታውቃላችሁ? ከፍ ያለ ሰው በእግዚአብሔር ላይ ከፍ ከፍ እንደማይል ይገባችኋል? ኢየሱስ ክርስቶስ መከራን እንዴት እንደተቀበለ አሁንም የዕብራውያኑ ጸሐፊ ሲናገር እርሱ ነውርን ንቆ መከራን በመስቀል ታገሰ። በኃጢአት ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት ተቃውሞ የጸናውን አስቡ እንዳለ ዕብራውያን 12 ላይ ኢየሱስ እንኳ ተቃውሞ የደረሰበት በማን? በጻድቃን ነው? በመላእክት ነው? ክርስቶስ የተጠላው በማን ነው? በነውረኛ። አሁንም እኮ ክርስቶስን የሚጠላው ነውረኛ ነው። ታውቃላችሁ? አሁንም የቆሸሸ ነው ክርስቶስን መውደድ የማይችል። ያን ጊዜም ቢሆን እግዚአብሔር የተደፈረው በኃጢአተኞች ነው፣ በነውረኞች ነው እግዚአብሔር የተናቀው። ስለዚህ ኢየሱስ ክርስቶስ አባቱን ለማክበር ስለመጣ ታዘዘ። በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ።
ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ስለዚህ ውጤቱ ምን ሆነ? ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነ። ለሞት ስለታዘዘ ስለዚህ አባቱን ማክበር ነው ስራው። እዚህ ቦታም ላይ አባቱን ለማክበር ጌታ ኢየሱስ ክርስቶስ ጨክኖ ተነሳ። ጅራፍ ጎነጎነ፣ ጅራፍ ይዞ ተነሳ። ገለባበጠው ነው የሚለው። ገለበጠ የሚለው ቋንቋ እነዚህ ዝም ብሎ ቀስ ብሎ ራካችሁ እቺን እርግ ወደዛ ብታረጉ እዛ ጋር ብታርጉ ራቅ ብላችሁ እዛ ጋር ብትሸጡ ምናምን አይደለም ያለው። ጌታ በቁጣ ነው የተነሳው። ጅራፍ አነሳ፣ ገለባበጠው፣ ገንዘባቸውን አፈሰሰው ይላል። ያ ሁሉ የሚመነዘር ገንዘብ እዛ የተኮለኮለ ገንዘብ የእስራኤል ገንዘብ ይሄ ሸክል የሚሉት አሁንም ሰቀል ይባል ነበር በጊዜው። አሁንም ከሌሎች ገንዘቦች ውድ ነው። እነዚያን ገንዘቦቻቸውን ገለባበጠው አፈሰሰው ነው የሚለው። ከዛ መለስ ብሎ ምንድን ነው ያለው? ቤቴ የጸሎት ቤት ትባላለች፣ እናንተ ግን የአባቴን ቤት የወንበዴዎች ዋሻ አደረጋችሁት። ገለባበጠው በዙሪያው የነበረውን ነገር ጠቅላላ። ይህንን ተናገረ፣ ቤቴ የጸሎት ቤት ትባላለች፣ እናንተ የወንበዴዎች ዋሻ የንግድ ቤት አደረጋችሁት አላቸው። ምንም እንኳ መቅደሱ ከአምልኮ ስፍራችን ጋር ባይነጻጸርም የብሉይ ኪዳን የአምልኮ ስፍራ ወይም መቅደስ በአዲስ ኪዳን ካለነው ከኛ የአምልኮ ስፍራና ቤተ መቅደስ ጋር ምንም አይነት ግንኙነት ባይኖራቸውም ሁለቱ የተለያዩ ለየቅሎች ቢሆኑ የብሉይ ኪዳኑ እየሰማችሁኝ ነው ቤተ መቅደስ ነው። የአዲሱ ኪዳን የቤተ መቅደስ ቤት ነው። እየሰማችሁኝ ነው? እናንተ የሕያው እግዚአብሔር ቤተ መቅደስ መሆናችሁን አታውቁም ይላል ጳውሎስ። በእናንተ የሚኖር የሕያው እግዚአብሔር መንፈስ እንደሆነ ሳታውቁም? እየሰማችሁኝ ነው? እየሰማችሁ ነው? ልጠይቃችሁ፣ ጳውሎስ እንደጠየቀው የቆሮንቶስ ሰዎችን፣ እናንተ እዚህ የተሰበሰባችሁ የአዳማ ልጆች፣ እናንተ የልዑሉ ቤተ መቅደስ እንደሆናችሁ አታውቁም? በእናንተ የሚኖረው የሕያው እግዚአብሔር መንፈስ እንደሆነ አታውቁም? በዋጋ ተገዝታችኋልና የራሳችሁ አይደላችሁም። እግዚአብሔር ይመስገን። አሁን በምድራችን ላይ ያሉቱ የአምልኮ ትልልቅ ካቴድራሎች ጠቅላላ ቤተ መቅደሶች ሳይሆኑ የቤተ መቅደሶች ቤቶች ናቸው። ሮሜ 16 ላይ ጳውሎስ በቤታችሁ ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይላል። ቤተ ክርስቲያን ሲጀመር እኛ ነን ጣራና ግድግዳ ያደረግነው፣ ሰንበሌጥና ቆርቆሮ ያደረግነው እኛ ነን። ቤተ ክርስቲያን የቃሉም ትርጉም ኤክሌሽያ፣ በልማድ አክሌሲያ ብለን እንጠራለን። ኤክሌሽያ አሴምብሊ ማለት ነው፣ ጉባኤ ማለት ነው። በስሙ የተሰበሰቡ ቅዱሳን ህብረት ማለት ነው። የቤተ ክርስቲያን የመጀመሪያው መሰረት የመጀመሪያው ራሱ ኢየሱስ ክርስቶስ ነው። የትንሣኤያችን በኩር የሆነው እሱ ራስ ነው። በእሱ ላይ ደግሞ እነ ጴጥሮስ መሰረት ሆኖ ተደለደሉ። የአዲስ ኪዳን ነቢያትና ሐዋርያት በእነሱ ላይ እኛ ታነጽን እንደ ሕያዋን ድንጋዮች። ባለፈውም ተምረናል፣ ደግሞም በሚቀጥሉት ጊዜያቶች እናየዋለን። ስለዚህ ያኔ ኢየሱስ ክርስቶስ አሁንም እየተናገረ ነው። ከዚህ በታች ታምር አሳየን አሉት እኮ አይደል? ይሄን ሲያደርግ አስተዋሉ። የቤት ቅናት ትበላኛለች ወይም ይበላኛል የሚለው ትንቢት እየተፈጸመ እንደሆነ አስተዋሉ። ይሄንን ካስተዋሉ በኋላ ግን ተጨማሪ ነገር ፈለጉ። እዛ ዮሐንስ 6 ቁጥር 30 ላይ አንተ ሙሴ ምልክት አሳይቷል፣ ከሰማይ እንጀራ መግቧል ህዝቡን፣ እስኪ አንተ የእግዚአብሔር ነቢይ ከሆንክ እንደ ሙሴ ያለህ ነቢይ ከሆንክ እስኪ የሆነ ተአምር አሳየን አሉት፣ ምልክት አሳየን አሉት። ሲጀመር በምድረ በዳም ቢሆን ሙሴ እንትን እንጀራ ያበላቸው አባቴ አባቴ የኔ አባት የሆነው እግዚአብሔር እንጂ ሙሴ አልነበረም አለ። የኔ አባት የሆነው እግዚአብሔር እንጂ ሙሴ አልነበረም በምድረ በዳ ያበላችሁ አላቸው። እውነታው ይሄ ነው። ምልክት አሳየን፣ አንተ በትክክል እንደ ሙሴ ያለህ ከሆንክ ሙሴ ከሰማይ መና አውርዶ ነበርና አንተም እንደዚሁ አድርግልን አሉት። ኖ ሙሴም አልነበረም፣ ያኔም ቢሆን የኔ አባት ነው ያንን ያደረገው እንጂ ራሱ ሙሴ አልነበረም አላቸው። አሁንም ይኸውላችሁ ልክ እንደዚሁ ምን ምልክት አሳየን አለ። አሁን ነገሮች ግልብጥብጥ ሲሉ አንድ ነገር ገባቸው። ይሄ ትንቢቱ እየተፈጸመ ነው ማለት ነው። ይሄ ቤተ መቅደስ ሊቀድስ የመጣው ነቢዩ ኢየሱስ ነው ማለት ነው። ይሄ በትክክል ክርስቶስ ነው መሲሁ ነው ማለት ነው። ህሊናቸው ላይ ይሄ ክሊክ አደረገ። ግን ምልክት ፈለጉ።
ቀጠሉን አንተ በትክክል እሱ ከሆንክ ምልክት አሳየናል ይሄ ቤተ መቅደስ አፍርሱት በሶስተኛው ቀን ሰራዋል ስለ ሰውነቱ ቤተ መቅደስ እንደተናገረ አላስተዋሉ ወዲያው ዙሪያውን የነበሩ ሰዎች ተንጫጩ ማሉ ዙሪያውን ሰለሞን ካርባ 6 አመት በላይ ፈጅቶ ያሰራው ቤተ መቅደስ በሶስት ቀን አሉ ስለ ሰውነቱ ቤተ መቅደስ መናገሩን አላስተዋሉ ከተነሳ በኋላ ደቀመዛሙርቱ ስለምን ተናግሩ እንደነበር ያን የገባቸው ከተንሳኤ በኋላ ከተንሳኤም በኋላ ስለገባቸው እግዚአብሔር ይመስገን አንዳንዱ እስከ መቃብር አይገባው እስከ መቃብር አይገባው አንዳንዱ ያንንም ስለገባቸው እግዚአብሔር ይመስገን እግዚአብሔር ይመስገን ይሄ ዝም ብሎ የሚገባ ነገር አይደለም ለማንኛውም ይውላችሁ ጌታ ኢየሱስ ክርስቶስ በትክክል እግዚአብሔር አባቱን ለማክበር እግዚአብሔር አባቱን ለማክበር እንደ ትንቢቱም ደግሞ በቅንዓት ተነስቶ ቤተ መቅደሱን ሲያነጻና ያለ ይሄን ተከትሎ በሶስተኛው ቀን አስነሳዋለሁ ይሄን ቤተ መቅደስ አፍርሱት በማለት ስለ ሰውነቱ ቤተ መቅደስ መናገሩን እና ያለ ስለዚህ ኢየሱስ ክርስቶስ ተንቀሳቃሽ ቤተ መቅደስ ነው እነሱ ስለ ሰለሞን የተንቀሳቃሹን ቤተ መቅደስ ክርስቶስ መቅደሱ እግዚአብሔር የሚቀደስበት ትልቁ መቅደስ በምድር ላይ ተገልጧል እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ሰውም አምላክም ነው እግዚአብሔር የሚከበርበት መቅደስ መቅደሱ ምንድነው ግን ስራው ቀደም እንዳለ የመገናኛ ድንኳን የመገናኛ መቅደስ ነው ያ መቅደስ ሰውና እግዚአብሔር የሚገናኝበት እድል ነው ያ መቅደስ አሁን ይሄ መቅደስ ተገልጧል ሰውና እግዚአብሔር የሚገናኙበት የመገናኛው መቅደስ በሰውና በእግዚአብሔር መካከል ላለው ጉዳይ የሚሆን መቅደስ አማናዊ መቅደስ ተንቀሳቃሽ መቅደስ ሰው ያልሰራው መቅደስ ይሄው መቅደስ እዚህ ጋር ሆኖ ነሱ ሰለሞን ስላስጠረበው ህንፃና መቅደስ ያወራል አፍርሱት ይሄን መቅደስ በሶስት ቀን ሰራዋለሁ አላቸው በጭጣ ሰለሞን ይሄን ያህል ዘመን ያሰራውን አሉ። ስለዚህ አይሁድ የቤተ መቅደስ ከ46 አመት ጀምሮ ይሰራ ነበር። አንተ ስለ ሶስተኛው ቀን ታነሳዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስ የተናገረውን ቃል አመኑ። እግዚአብሔር ይመስገን ደቀ መዛሙርቱ ኢየሱስ ያላቸውን መጽሐፍ የነገራቸውን ሁለቱን አንድ ላይ ያያዙና ከትንሳኤም በኋላ ቢሆን ከትንሳኤም በኋላም ቢሆን አመኑ የነገራቸው ስለምን እንደሆነ ገባቸው ስለምን እንደሆነ ገባቸው በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ ታላላቅ ተአምራት ተደርገዋል በጥቅል ነው እንጂ የተጻፈው አመኑ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር ስለ ሰው ማንንም ሊመስክር አያስፈልገውም ነበር ስለዚህ ኢየሱስ ክርስቶስ ጋር መጥቶ እንተና እንደዚህ ነው ብሎ መረጃ ማቀበል አይቻልም ማለት ሷኮ እንደዚህ ናት ማለት አይቻልም ማለት ደቀ መዛሙርቱ እግሩ ላይ እንባዋን ያነጠበች በጸጉሯ እግሩን ታብስ የነበረችው አንስ የታዩ እና እሱ የእግዚአብሔር ልጅ ከሆነ እቺ ሴት ኃጢአተኛ መሆኗን አያውቅም ነበር አሉ። መረጃ አቀባይ ወይም ደግሞ ወሬ ነጋሪ አያስፈልገውም ምክንያቱም ኢየሱስ በሰው ሁሉ ያለውን ያውቅ ነበር እግዚአብሔር ይመስገን ምስጋና ይድረሰው ደስ ይላችሁ ደስ የሚል ቃል ነው ይገባችኋል እዚህ በተለይ ለሰባቱ አብያተ ክርስቲያናት በተጻፈው መልእክት ላይ ድካምህን ስራህን አገልግሎትህን አውቃለሁ ይላል ደጋግሞ ይሄን አውቃለሁ ይመስላል አጨብጫቢ ከሌለ አወዳሽ ከሌለ ፈባይ ከሌለ እንዴት አይነት አገልጋይ ነው የሚል ከሌለ በቃ ምን የሚልል ይመስለናል አለ የቤተ ክርስቲያን ራስ ይሆነው ቤተ መቅደሱን እነሱ አፍርሰው እሱ የሰራ እነተኛው መቅደስ
በሰውና በእግዚአብሔር መካከል ላለው ግንኙነት ወሳኝ ሆኖ መቅደስ አማናዊው መቅደስ የናዝሬቱ ኢየሱስ ዛሬም አለ ያውቃል የሰውን የውስጥ ያውቃል እንደማይታወቅ ያሰበ እዚህ ወጥቶ የሚገባ ምስኪን ካለ በእውነት ያስተውል እግዚአብሔር ማስተዋልን ይስጠው በሰው ሁሉ ያለውን ያውቃል ወረኛ ያስፈልገው መረጃ አቀባይ ያስፈልገው እሷ እንደዚህ ናት ባያ ያስፈልገው ታስተውሳላችሁ ሳውልን ጌታ ጠርቶት አናንያ ሊያስረዳው ሞከረ አንድ ሳውል የሚባል ጎበዝ ይመጣልና እጅህን ጭነ ጸልይለት የሚለውን ሲሰማ እጄ አለ እሱኮ ከአይሁድ አለቆች ደብዳቤ አጽፎ ቅዱሳንን ሊያሳድድ አብያተ ክርስቲያናትን ሊያፈርስ ሲሮጥ የነበረ እንዲህ አይነት ሰው ነው አለ ለማን ነው የሚያስረዳው ለማን ነው አናንያ ሽማግሌው ምስኪኑ ትልቁ ሽማግሌ ለኢየሱስ እያስረዳው ነው አውቀዋል ጌታ ኢየሱስ አውቀዋል መንፈስ ቅዱስ አውቀዋል እሱ እኮ እንደዚህ አይነት ሰው ነው የጌታ መልስ በጣም ይገርማል ሂድ እጅህን ጭነህ ጸልይለት በህዝብና በአሕዛብ ዘንድ ስሜን እንዲሸከም የመረጥኩት ቃዬ ነው ይገርማል ይሄ ጌታ ሁሉን ያውቃል ለማንኛውም ይሄን ስለሚያውቅ የሰዎችንም ልብ ስለሚያውቅ ማንንም ስለሱ እንዲመስክርለት አላስፈልገው በጊዜው እዚህ ጋር አንድ መስተዋል ያለበት ነገር አለ ይሄንን ተናግሬ አከትማለሁ ጌታ ኢየሱስ ክርስቶስ መሆኑን እንዳይናገሩ ለደቀ መዛሙርቱ አስጠንቅቆ ይናገር ነበር አስተውላችኋል ማቴዎስ 16 ላይ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠይቆ ጴጥሮስ በመንፈስ ቅዱስ አማካይነት አንተ ክርስቶስ የሕያው እግዚአብሔር ልጅ ብሎ ከመሰከረ በኋላ እዚያው አንቀጽ መጨረሻ ላይ ኢየሱስ ክርስቶስ እንደሆነ ለማንም እንዳይናገሩ አስጠንቅቆ አዘዛቸው ይላል አስተውሉ ኢየሱስ እርሱ ክርስቶስ እንደሆነ ያወጀ ቢሆን ኖሮ ለሚገባው ለማይገባው ጉድ ያረጉን ነበር ኢየሱስን አንግሰው የእስራኤል ቤተ መቅደስ ውስጥ ከተው ጉድ ያረጉን ነበር ምድራዊ ንጉስ አርገውት ታውቃላችሁ አይደል ኢየሱስ ክርስቶስን ባይሰቅሉት ኖሮ ክርስቶስን ባይገድሉት ኖሮ የኔና የናንተ ታሪክ አጉል ይሆን ነበር ስለዚህ ጌታ ኢየሱስ ክርስቶስ የመጣው ቤተ መንግስት ለመግባት አይደለም የፖለቲካ ስልጣን ለመቆናጠጥ አይደለም ጲላጦስና ሄሮድስን ለማሳደድ አይደለም አውና አውግስጦስ ቄሳርን ለመዋጋት አይደለም ኢየሱስ ክርስቶስ የሚዋጋው አንድ መንግስት አለ የዲያብሎስ መንግስት የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ንጉስነቱ መንፈሳዊና ሰማያዊ ነው ትግሉም መንፈሳዊ ነው ሰዎችን ከመንፈሳዊ ባርነት ነፃ ለማውጣት የመጣ ነው በወቅቱ በሮም ግዛት ውስጥ ስለነበሩ እነዚህ ሰዎች ቀኝ ተገዥዎች ስለነበሩ የሆነ ነገር ሳይው እንደምንም ኢየሱስ ክርስቶስን ቢያነግሱት ከዚያ ባርነት ነፃ እንደሚወጡ ያስቡ ነበር 5000 ሰዎችን በመገበበት ተአምራት ሊነጥቁና ሊያነግሱት ፈለጉ ይላል በቃ ዝም ብለው አንጠልጥለው ኮኮ አርገው በቃ ንጉስ ነህ ሊሉት ጌታ የልባቸውን ስለሚያውቅ ፈቀቀል ይገርመኛል ንግስናን ሲሸሽ ስልጣንን ሲሸሽ ክብርን ሲሸሽ ደግሞ ስለኔና ስለናንተ ውርደትን በፍጥነት ሲቀበል ይሁት ምሴታ ሐሙስ ራት ከበሉ በኋላ አብረው ከዘመሩ በኋላ ሰዓቷ ደርሳለች አለ ሰዓቲቱ መድረሷን አውቆ ክርስቶስ ተነሳ በመንገድም ሲሄዳቸው ይቀድም ነበር ደቀ መዛሙርቱ በኋላ የተከተሉት እሱ ፍትፍት ይያለ ጌቴሴማኔ ደረሰ በይሁዳ የሚመራው ጦር ሲመጣ ቀድሞ ያገኘው ኢየሱስ ክርስቶስ ነው ማንን ትፈልጋላችሁ ያላቸው ጴጥሮስ አይደለም ኢየሱስ ነው የናዝሬቱ ኢየሱስን እኔ ነኝ ያላቸው ቀድሞ የተገኘው እሱ ስለነበር ወደቁ እንደገና አሁንም እንደምንም ተነሱ ማንን ትፈልጋላችሁ የናዝሬቱ ኢየሱስን እኔ ነኝ አልኳችሁ ካለ በኋላ ዶሮ ጫጭቶቿን እንደምትከለል ደቀ መዛሙርቱ እንደዚህ ከለል አረገ ምትሽቱ እኔን ከሆነ እነዚህን ተዋቸው ይሄዱዋል ወደ ሞት እንዴት እንደተጣደፈ ክብርን እንዴት እንደሸሸ ምድራዊን ዝና እንዴት እንደሸሸ አንዴ ብሰግድልኝ በዓለም ያለውን ክብር ስልጣን ሀብትና ንብረት ሰጣለሁ ያለውን ሰይጣን እንዴት ድል እንዳደረገው እንዴት መከራን ለመቀበል ራሱን አሳልፎ እንደሰጠ መጨረሻው ሳምንት ላይ ቆሞ ጌታ ኢየሱስ ክርስቶስ መሆኑን በግልጽ ያሳየ 6 ቀን ሲቀረው
ከዛ ህያምጡልኛልና አሁን መሲህ መሆኑ መገለጥ አለበት ምክንያቱም መሞት ስለአለበት ሰይጣን በደብሽ እንደ ሸረሪት ድር እንዳደራና የብዙ ፈሪሳውያንን አይምሮ እንደያዘ ጌታ ያውቃል በቃ ማድረግ ያለበትን እንደፈጸመ ጌታ ያውቃል ስለዚህ ከሰሜን ገሊላ ተነሳና ወደ ይሁዳ ግዛት ጉዞ ጀመረ ወደ ዮርዳኖስ ወንዝ ዳርቻ አሁን ወደ መከራው እየመጣ ነው ራሱ ነው የመጣው ጎትተው አላመጡትም ከገሊላ ራሱ ነው የመጣው አያምጡልኛ ለተቀመጠ ሆሳና ያሉ ተከተሉት እንዴ ዓለም ሁሉ ተከተሉት ሄዷል ከዚህ በኋላ ምን ሊሆን ነው ተባባሉ አሁን የመጨረሻው ውሳኔ ተወሰነ ወደ ሞት ራሱን አሳልፎ ሲሰጥና ያዋል እሄ ኢየሱስ ይሄን ቀን ቀድሞ በክርስቶስነቱ ቢታወቅ ኖሮ እንዳይሰቀል ይሆን ነበር መላው የእስራኤል ህዝብ ተሰብስቦ ሞቱን ይጋፋ ነበር ክርስቶስ የመጣበት ዓላማ ይከሽፍ ነበር ኢየሱስ ወደዚህ ዓለም የመጣው ራሱን አሳልፎ ሰጥቶኛል ለማትረፍ ነው በደሙ ኃጢአታችንን ለማስተስረይ ነው ይሄን ስራ ያበላሹት ነበር ኢየሱስ ክርስቶስ መሆኑ ቀድሞ ቢታወቅ ስለዚህ ሰዎችን ያውቅ ስለነበር ያውቃል የእያንዳንዱ ልብ ማንንም እንዲመሰክርለት አይፈልግም ነበር ኢየሱስ ክርስቶስ ነው እንዲባል አይፈልግም ነበር ያውቃል ልባቸው ውስጥ ምን እንደተቀመጠ ተውት ያንን እንዴ ጌታ ሞት እንደላርጎ ተነስተ ሊያርግ ጥቂት ደቂቃ ሲቀረው ደብረዘይት ተራራ ግርጌ ላይ ተቆልቁለው እንደሚሄድ አይነት ነገር ሲናገር እንዴ አሉ ጌታ ሆይ ለኢየሩሳሌም መንግስት ሳትመለስ ወዴት ነው የምትሄደው ከትንሳኤ በኋላ ከዚህ ሁሉ ትምህርት በኋላ እዛ የነሱ የሳንቃ መቀመጫ ላይ ሊነግስ ኢየሩሳሌም ቴላቪቭ ለሁሉ እግዚአብሔር ልጅ ምስጋና ይድረሰው እሱ ዙፋን የኔና የናንተ ልብ ነው እግዚአብሔር ይመስገን ሕያዋን መቅደሶች በእኛ ላይ አድሮ ወደደ እኛን መቅደስ ያደረገ በደሙ የቀደሰ በሰውና በእግዚአብሔር መካከል ባለው ጉዳይ ወሳኝ የሆነ እግዚአብሔር ልጅ ኢየሱስ ክርስቶስ ምስጋና ይድረሰው ስለዚህ በሰው ይሄንን ያውቅ ስለነበር ማንንም እንዲመሰክርለት አልፈልገም አይተማመንባቸውም ነበር ሊስቱ ስለሚችሉ ሚነግራቸውን ካልሰሙ ይስታል ስለዚህ እንዲመሰክሩለት አይፈልግም አይተማመናቸውም ነበር ያውቃል ምክንያቱም እነ ጴጥሮስም ቢሆኑ እንዴት እንደሳቱ አይታችኋል እንዴት ቢላ ይዘው እንዳጀቡት አይታችኋል እንዴት አማላጅ ሲልኩ ታያላችሁ የዮሐንስ እናት እንዴት እንደመጡ ታያላችሁ አይደል ያዕቆብና ዮሐንስ እናት ጌታ ሆይ አንተ እንትን ስትል ጠቅላይ ሚኒስትር ስትሆን አንተ የዚች ሀገር ርዕሰ ብሔር ስትሆን አንዱ ልጄን በዚህ በኩል ሌላ ልጄን በዚህ በኩል ምንም አይገባቸውም ብዥ እንዳለባቸው ነው ይኖሩ የነበረው በዚህ ህሊና የት ድረስ ይጓዛሉ እነዚህ ሰዎች የክርስቶስን የማዳን ስራ ያበላሹት ነበር ጌታ ግን ሁሉን ያውቃል ለምን እንደመጣ ያውቃል ለመጣበት ዓላማ ህይወቱን አሳልፎ ሰጠ መራራውን ጽዋ ጨለጠ የእሾህ አክሊል ተደፋበት ህይወቱን አሳልፎ ሰጠ ስለዚህ ታዘዘና የዘላለም መዳን ምክንያት ሆነልን ምስጋና ለስሙ ይሁን ስለዚህ አሁን እግዚአብሔር በክርስቶስ ሲባል ያለ ጸጸት ነው ምላሽ የሚሰጠው የዕብራውያኑ ጸሐፊ ያለውን ታስታውሳላችሁ አንተ እንደ መልከጼዴቅ ካህን ለዘላለም ካህን ነህ ብሎ ማለ አይጸጸትም ኢየሱስ የሚለውን ስም ማዕከል አድርጎ ኃጢአተኛ ወደ እግዚአብሔር ሲመጣ የትኛውንም አይነት ኃጢአተኛ ቢሆን እግዚአብሔር ያለ ጸጸት ምህረት ሊያደርግ ኪዳን ውስጥ ገብቷል። እቺ ልምራት ይሄን ልምራው እነዚህን ይሄ ሁሉ አድርጎ ላይል አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ብሎ ማለ አይጸጸትም። ኢየሱስ ምክንያት ሆኖ የመጣን ኃጢአተኛ በተመለከተ እግዚአብሔር ጸጸት የለበትም። ምስጋና ለስሙ ይሁን። ያለ ቅሬታ ምህረት አለ። ለነፍሰ ገዳዩ፣ ለሌባው፣ ለአመንዝራው ጨምለቅለቅ ላለው ለዳከረው በብዙ ስራት ውስጥ ለኖረው የእግዚአብሔር ልጅ የደህንነት ምክንያት ነው። ምክንያተ ድኅነት ነው። ያለ ቅሬታ ያለ ምንም ቅሬታ እግዚአብሔር ምሏል። እነዛን ያለ መሐላ ነበር የሾማቸው። ኪዳናቸው አንድ ቀን እንደሚያበቃ ያውቃል። እነርሱ ያለ መሐላ ተሾመዋልና ይላል አይደል? እርሱ ግን የማይለወጥ ክህነት አለው። በመሐላ ስለተሾመ እግዚአብሔር ክርስቶስን ሊቀ ካህን አርጎ ሲሾም አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ።
ማለ የሚለው ቃል ብቻ አይደለም ደሞ አይጸጸት ይላል እግዚአብሔር ይመስገን። ስለዚህ እግዚአብሔር በዚህ ሁሉ ነውረኛ ጸጸት የለበትም። መማር አልነበረብኝም ይቅር ማለት አልነበረብኝም እንዲህ አይነቱ መቀበል አልነበረብኝም ላይል ከየትኛውም የኃጢአት አረንቋና ስራት በደሞ ኃይል ይቅር ሊል ጌታ ኪዳን ውስጥ ገብቷል። ምክንያቱም ልጁ ለየትኛው መከራ ስለታዘዘ ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ። እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው። ያለ ልክ ራሱን ስላዋረደ ያለ መጠን ራሱን ስለጣለ የመጨረሻውን ውርደት የመጨረሻውን ቅሌት የመጨረሻውን መጣል ስለተጣለና ስለተቀበለ እግዚአብሔር ያለ ልክ ከፍ ከፍ አደረገውና በቀኙ አስቀመጠው። አንተ ለዘላለም ካህን ያለ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነ። ምስጋና ለስሙ ይሁን። ራሱ በሰው ያለውን ያውቅ ነበር ጌታ ሁሉን ያውቃል። ምስጋና ለስሙ ይሁን። እግዚአብሔር ጸጋ ይብዛልን። ያንን መቅደስ ያጸዳ ዛሬም ይህን መቅደስ ሊያጸዳ የሚችል በደሙ ሊቀድስ የሚችል ለአባቱ ንጹህ መኖሪያ የሚያደርግ ቀዳሹ እርሱ ከምንቀደሰው ከእኛ ጋር አንድ የሆነ እኛን ለመቀደስ ሰው የሆነ እግዚአብሔር ልጅ ምስጋና ይድረሰው።